መንግስት የዋጋ ንረቱንና ኢኮኖሚውን ለማረጋጋት የተለያዩ እርምጃዎችን እየወሰደ ቢሆንም ከችግሩ ስፋት አንጻር በሚፈለገው ደረጃ ለውጥ ማምጣት እንዳልተቻለ ይገለጻል። በዚህም የኑሮ ውድነት አሁንም የዜጎች አንገብጋቢ ጥያቄ ሆኖ ቀጥሏል። የአዲስ አበባ ባለሀብቶች ፎረም ፕሬዚዳንት አሸናፊ ሙሴ እንደሚሉት ሰው ሰራሽ እንዲሁም ከዓለም አቀፍ ሁኔታ ጋር ተያይዞ የሚከሰቱ ግሽበቶች ኢኮኖሚውን እየፈተኑት ይገኛሉ። ከተፈጥሯዊ ሁኔታዎች መለዋወጥ ጋር ተያይዞ የሚከሰት የዋጋ ግሽበትም ለዘርፉ ራሱን የቻለ ፈተና መሆኑን አብራርተዋል። እነዚህ ሁኔታዎች ተዳምሮ ዜጎችን ለከፍተኛ የኑሮ ጫና መዳረጋቸውን ጠቅሰው ባለሀብቶች ከመንግስት ጋር በመቀናጀት የኑሮ ውድነቱ የፈጠረውን ጫና ለማቃለል የበኩላቸውን ኃላፊነት መወጣት እንዳለባቸው አስገንዝበዋል። ኢኮኖሚው ሶስት መልክ ይዟል። አንደኛው ሰው ሰራሽ አለ፣ ተፈጥሮ አለ፣ እንደገና ደግሞ ዓለም አቀፍ ይዘት ያለው የኢኮኖሚ ግሽበት ይታያልና እነዚህን እንግዲህ በሰከነ መንገድ ምናልባት ከዚህ በፊት እንዳለፉት ጊዜያት ሳይሆን በግርግር የሚፈቱ ሳይሆን ረጋ ብለን ተመካክረን ባለሀብትም መንግስትም ህዝብም ቁጭ ብሎ እየተመካከረ ሊፈታ የሚችል ችግር ነው ብዬ ነው የማስበው። ምክንያቱም ቅድም እንዳልሽው ህዝቡ በከፍተኛ ችግር ውስጥ ነው ያለው። እንደ ሀገርም ስናየው ብዙ ጫናዎች አሉ። ሞር ደግሞ እኛ እንደ ሀገር ስናየው በጣም ከባድ ነው እና ይህ እንደ ሀገር ያለብንን ችግር እኛ የሀገሬው ዜጎች ቁጭ ብለን መመካከር አለብን። መልካም ሳቤን ይዘው ህዝባቸውንና ሀገራቸውን እያገዙ ትርፋማ የሆኑ ነጋዴዎች መኖራቸውን ጠቅሰው በተቃራኒው ግርግር ላይ ተመስርተው ትርፍ ለማካበት የሚንቀሳቀሱ ነጋዴ መሳይ ወንበዴዎች እየተበራከቱ መጥተዋል ብለዋል። በመሆኑም በህገ ወጥ መንገድ ትርፍን ለማካበት የሚሰሩ ነጋዴዎችን ወደ መስመር መመለስ እንደሚገባም ተናግረዋል። መልካም አመለካከት ያላቸው ነጋዴዎች አሉ። ህዝባቸውን ሀገራቸውን እያገዙ እነሱም ትርፋማ የሚሆኑበትን መንገድ የሚከተሉ ትክክለኛ ነጋዴ የምንላቸው አሉ። ሌላ ደግሞ ግርግርና ህውካታ የሚፈልግ ደግሞ ነጋዴ የሚመስል ወንበዴ አለ። ለሱ ደግሞ ይሄ ግርግሩ ይመቸዋል። ምክንያቱም ትርፉና ንግዱ የተመሰረተው በግርግርና በእንደነዚህ አይነት በአጣብቂኝ ሰዓት ላይ ነው እና እነዚህን አሁን በደንብ ልንሰራበት የሚገባበት ሰዓት ነው። መንግስት ሀገርንና ህዝብን ያግዛሉ በማለት ልዩ ድጋፍ የተደረገላቸው ባለሀብቶች በምን መልኩ ስራቸውን እየከወኑ እንዳሉ ክትትል ማድረግ እንዳለበትም ተናግረዋል። መንግስት ምናልባትም ሀገሬንና ህዝቤን ያግዛሉ ብሎ ሰሌክት አድርጎ የከሌ በዚህ ተሰማራ፣ የከሌ ደግሞ በዚህ ተሰማራ ብሎ ያሰማራቸው የኢንቨስትመንት ላይሰንስ ወስዶ ትላልቅ ካፒታል ብድር እንዲፈቀድላቸው ቅድሚያ እንዲሰጣቸው ተደርገው እየተሰማሩ ባለሀብቶች አሉ። እነሱን መንግስት መጠየቅ ያለበት በአግሪመንታቸው መሰረት ቆጥሮ ያስረከባቸውን ቆጥሮ መረከብ አለበት። ምክንያቱም ከብዙ ባለሀብት ቅድሚያ ተሰጥቶ ብዙ ነገር ብዙ አጣብቂኝ ውስጥ እያለ መንግስት የቅድሚያ ብሎ ብዙ ነገር ሰፖርት የሚያደርጋቸው ባለሀብቶች አሉ። ማለት የህዝብን እና የሀገርን ችግር ይፈታሉ ተብለው ተስፋ የተጣለባቸው ህዝብም መንግስትም ሊደገፋቸው የሚችሉ ብዙ ጊዜ ሚዲያ ላይ የምናያቸው ፕሮጀክቱ ተመርጦ የተሰማሩ ባለሀብቶች አሉ። እውነት ነው። እነዚህ መንግስት ማድረግ ያለበት ምንድን ነው? በውላቸው መሰረት ምን እንዲያደርጉ ነበር ለእነዚህ ልዩ ድጋፍ የተደረገላቸው? በዛ ልክ እየተገኙ ነው ወይ? ካልተገኙ መጠየቅ መቻል አለበት።